ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ግሉተን ፍሪ አባጃና በሙዝ ጤናማና ምርጥ የሆነ የዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ያጃና የሙዝን ዳቦ ለመጋገር የተጠቀምኩት አጃ፣ ስኳር፣ ዘይት፣ እንቁላል፣ ሙዝ፣ ቤኪንግ ፓውደር፣ የቀረፋ ዱቄትና ጨው ናቸው። በጁስ መፍጫ 2 ብርጭቆ ካጃ አስገባና ድቅቅ አድርጌ ፈጭቼ አዘጋጃለሁ። አጃውን ድቅቅ አድርጌ ፈጭቻለሁ። ይሄን ይመስላል ዱቄት ነው ሆኖ። በማቀላቀልበት እቃ ውስጥ 3ቱን እንቁላሎች እየሰበርኩ አስገባለሁ። ሙዞቹን አጥቤ አዘጋጅቻቸዋለሁ። አንድ ባንድ የላጥኩና እየቆራረጥኩ አስገባቸዋለሁ። የሙዙን መጠን እናንተ ቀነስ አድርጋችሁ መስራት ትችላላችሁ። እኔ ሁሉንም 5ቱን ነው ማስገባው። ሙዞቹን በሹካ ጨፍለቅ ጨፍለቅ ያደረኩና ከእንቁላሎቹ ጋር ያቀላቀልኩ አዋህዳቸዋለሁ። እንቁላሎቹን ከሙዞቹ ጋር አቀላቀያቸዋለሁ። አንድ ስኒ ስኳርና አንድ የሻይ ማንኪያ ጨው አስገባና ደግሞ አብሬ በደንብ አቀላቀላቸዋለሁ። ስኳሩንና ጨውን ከሙዙና ከእንቁላሉ ጋር በደንብ አቀላቅያቸዋለሁ። አንድ የሾርባ ማንኪያ የቀረፋ ዱቄት አስገባና ደግሞ አብሬ አቀላቅላቸዋለሁ። በቀረፋው ዱቄት ፋንታ ቫኒላ ለሽታ ማስገባት እንችላለን። ሹካውን አውጣና በስፓችላ በደንብ አቀላቅላቸዋለሁ። ሁሉንም በደንብ አቀላቅዬና አዋህጄ ጨርሻለሁ። ፈጭቻ አዘጋጀሁትን 2 ብርጭቆ አጃ አስገባለሁ። አንድ ብርጭቆ ያልተፈጨ ጥሬውን አጃ አስገባለሁ። አንድ የሻይ ማንኪያ ቤኪንግ ፓውደር አደርግና አቀላቅላቸዋለሁ።
ስኳሩን ባስገባሁበት ስኒ አንድ ስኒ ዘይት አስገባና በደንብ ያቀላቀልኩ አቦካቸዋለሁ። አቀላቅዬ እናብኩቼ ጨርሻለሁ። እየመጋገርበትን እቃ ወረቀት አድርጌ በዚህ መልኩ አዘጋጅቻለሁ። ከላዩ ላይ ዘይት አድርግበትና ያዘጋጀው ትሊጥ አድርግና አስተካክለዋለሁ። ከላይ ጥሬ አጃ አድርግበታለሁ። እናንተ ካልፈለጋችሁ መተውም ይቻላል። ሊጡን ወደ ኦቨን ከማስገባቴ በፊት ለ10 ደቂቃ ሙቀዋለሁ። ሊጡን አስገባና ኦቨንን 350 ፋራናይት አድርጌ ለ30 ደቂቃ አብስዬው መለሳለሁ። ዳቦ በ30 ደቂቃ ውስጥ ቆንጆ ሆኖ በስሏል። ትንሽ አቀዝቀዤ እቆርጣለሁ። ዳቦ ብዙም ሳይቀዘቅዝ ነው ቆረስኩት። እንደምታዩት ፍርፍር ያለና ልስልስ ያለ ዳቦ ነው የሆነው። ለቁርስና ለመክሰስ በጣም ቆንጆና ጤናማ የዳቦ አሰራር ነው። ለልጆችም ሆነ ለአዋቂ በጣም ምርጥ ነው። ሰርታችሁ ሞክሩት። አሰራሩን ከወደዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።